አዲሱ የኢህአዴግ ብልጽግና ፓርቲ ለኢትዮጵያ በቁስ ብቻ ሳይሆን በክብርም በነጻነትም ሁለንተናዊ ብልጽግና ማረጋገጥ የሚችል ፓርቲ እንደሚሆን ጠቅላይ ሚኒስትር አብይ አህመድ አስታወቁ። አዲሱ ብልጽግና ፓርቲ ከአማርኛ በተጨማሪ ሌሎች የስራ ቋንቋዎችንም ይጠቀማል። ኢትዮጵያን በሚቀጥሉት 10 ዓመታት ወደ ብልጽግና ለማሻገር ያለንን ትልም ለማሳካት በእጅጉ የሚያግዝ ነው ብለዋል ጠቅላይ ሚኒስትር በፌስቡክ ገልጻቸው። ወይንሸት ዘውዴ ዝርዝር አላት። ባለፉት 3 ቀናት የኢህአዴግ እህት ድርጅቶችና የአጋር ድርጅቶች ስራ አስፈጻሚ አካላት የፓርቲውን ውህደት በሚመለከት ብሎም አዲሱን የፓርቲውን ፕሮግራምና ህገ ደንብ ላይ ተወያይተው ውሳኔዎችን አስተላልፈዋል። የፓርቲው ሊቀመንበር ጠቅላይ ሚኒስትር አብይ አህመድ በኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባና የፓርቲው ውህደትን አስመልክቶ በፌስቡክ ገጻቸው መግለጫ ሰጥተዋል። እርሳቸው እንዳሉት ከሆነ ብልጽግና ለኢትዮጵያ በቁስ ብቻ ሳይሆን በክብርም በነጻነትም ሁለንተናዊ ብልጽግና ማረጋገጥ የሚችል ፓርቲ እንዲሆን ከፍተኛ ተግባር ተከናውኗል። ለየብቻ የነበሩ ፓርቲዎች ተዋህደው ፕሮስፐሪቲ ፓርቲ ተብለው የብልጽግና ፓርቲ ተብለው ብልጽግናን ለኢትዮጵያ በቁስ ብቻ ሳይሆን በክብርም በነጻነትም በሁሉም ሁለንተናዊ ብልጽግና ማረጋገጥ የሚችል ፓርቲ እንዲሆን እና አሁን ባለችው ኢትዮጵያ ውስጥ የተበታተነው ጉልበት ሰብሰብ ብሎ በጋራ መቆምና መምራት እንድንችል መወሰናችን እጅግ በጣም ድንቅ ውሳኔ ነበር። በዚህ ውሳኔ ውስጥ እያንዳንዱ እርምጃ ሕግን የተከተለ እንዲሆን እንሰራለንም ሲሉ አክለዋል። እያንዳንዱ እርምጃችን ሕግን የተከተለ እንዲሆንና በውይይት በዲሞክራሲያዊ መንገድ እንዲፈጸም በማድረግ የተሳካ ውጤት ማምጣት ተችሏል። ሁለተኛ፣ የፌዴራል ስርዓቱ አዳጊ በየጊዜው የሚሻሻልና የሚያድግ በመሆኑ እስካሁን የነበሩበትን ስህተቶች በሚያርም ብዝሃ ቋንቋ፣ ብዝሃ ካልቸር፣ ብዝሃ ፍላጎቶች ያሉባትን ሀገር ወጥ በሆነ መንገድ ሳይሆን ለሁሉም እውቅና በሰጠና ባከበረ፣ ሁሉም ባሳተፈና በሚገባቸው ልክ የሚያስፈልጋቸውን ማቅረብ በሚያስችል ማንነት የሚደራጅ ፓርቲ እንዲሆን ሆኖ ተወስኗል። ስለ ፌዴራል ስርዓቱም ሲናገሩም ወጥ በሆነ መንገድ ሳይሆን ብዝሃነትን ባማከለ መልኩ ሁሉንም አሳታፊ ፓርቲ ይሆናል ብለዋል። የፓርቲው የስራ ቋንቋን በተመለከተም አማርኛ፣ አፋን ኦሮሞ፣ ሶማሊኛ፣ ትግርኛና አፋርኛ ቋንቋዎች ለስራ ቋንቋነት ተመርጠዋል። ፓርቲው በሀገሪቱ ለሚገኙ ቋንቋዎች በሙሉ እውቅና መስጠቱም ተገልጿል። ፓርቲያችን ከአማርኛ በተጨማሪ ኦሮምኛ፣ ትግረኛ፣ ሶማሊኛ፣ አፋርኛ የስራ ቋንቋ አድርጎ ከመወሰኑም በላይ ከእነዚህ ቋንቋዎች የፌዴራል መንግስቱ የስራ ቋንቋ እንዲሆኑ እንደሚሰራም ወስኗል። ይህ ኢትዮጵያውያን አንዱ ከአንዱ ተምሮ በጋራ የጋራ ሀገራቸውን ለመገንባት ያላቸውን ፍላጎት ይበልጥ የሚያጠናክርና እስካሁን ከነበረው በእጅጉ የላቀ እድገት ተደርጎ ሊወሰድ ይችላል። እያንዳንዱ ህዝብ በልኩ የሚሳተፍበትና ሌላውን የሚያከብርበት አውድ ለመፍጠር ከመግባባት ላይ ተደርሷል ያሉት ጠቅላይ ሚኒስትሩ ውይይቱ ለኢትዮጵያ አዲስ ተስፋ ያመጣ ብሎም ኢትዮጵያ በሚቀጥሉት 10 ዓመታት ወደ ብልጽግና ለማሸጋገር ያለንን ትልም ለማሳካት በእጅጉ የሚያግዝ ነው ብለዋል ጠቅላይ ሚኒስትሩ በፌስቡክ ገጻቸው።